ራያፍ ባዳዊ ይህን ጊዜ በሳውዲ አረቢያ አደባባይ በርካታ ተመልካቾች በተገኙበት በቀጭን የእንጨት ለበቅ ወገቡና እግሩ ላይ ሳ ጊዜ ያህል እየተጠበጠበ ሊሆን ይችላል የሰብአዊ መብት ተሟጋቾች እንደፈሮች ራያፍ ባዳዊ በሳውዲ ችሎቶች እስከ የግባኝ የደረሰና በመደረሻም ጣፈንታው አስር ዓመት ውህን ቤት መማቀቅ አንድ ሺህ ግርፋት በዝምታ ማስተናገድና ከሩብ ሚሊዮን በላይ ዶላር ቅጣት መክፈል ሆኗል ወጣትነቱን በመከራ ሊያሳልፍ ተበይኖበታል የዚህ ሳዑዲ አረቢያዊ ወንጀሉ ይላሉ የሰብዊ መብት ተሟጋቾች ድረገጽ ከፍቶ ሀሳቡን ገለጸ ባዳዊ የሳውዲ ነፃ ሐሳቢዎች በሚል በከፈተው ድረገጹ ሃይማኖታዊ ክርክር ከማስኬድ አልፎ ሃይማኖታዊ በሆነችው አገር ዓለማዊ የመንግሥት ሥርዓት እንዲዘረጋ አጥብቆ ሰበከ በምዕራቡ ሰው አይን ሰው ፍላጎት ቢኖረው ተገቢ ሐሳቡን ቢገልጽ ሰብአዊ ስለሆነ ባዳዊ የሚከበር ሰው ነው። በሳውዲ ችሎቶች አይን ደግሞ ባዳዊ ወላጅ አባቱን ማክብር እስልምናን የሚዘልፉ ነገሮችን አፉ እንዳመጣለት የሚናገርና የሳውዲ የኢንፎርሜሽን ቴክኖሎጂ ህግን የጣሰ ነው ከ2012 ጀምሮ በወኒ ቤት የመከራ ቀንበር ውስጥ የሚገኝ የሁለት ልጆች አባት ነው ከባለ 2ያ ክፍል ሰቆቃው አንዱን ጨርሷል ማለትም አንድ ሺ የልምጭ ልምጠጣው የሚፈጸምበት በሀያ ክፍል ነው ማለት ነው በየሳምንቱ ሳ ሳ ለበቅ ይጠበጠባል ሀምሳ ጊዜ ጀርባው ላይ እና እግሩ ላይ ሲሰነዝሩ ፉ የሚል ድምፅ ያላቸው ጠጣዎችን በዝምታና በኩራት ተቀብሏል ይሉታል የሚያደንቁትሽ ቆዳ ማይገሸልጥ አገራረፍ ነው ያዘዝንለት ትላለች ሳውዲ አረቢያ ለሰብአዊ መብት ተሟጋቾች ክርክር ስትመልስ ይሁን እንጂ ሰንበር በሰንበር የሆነው ወጣት ገላው በየሳምንቱ የተጣለበትን ቅጣት ማስተናገድ እንደማይችል በሐኪሞች በተገለጸው መሠረት ሁለተኛ ግርፋቱ አያሌ ሳምንታቶችን አስተላልፏል ዛሬ ግን የሰብአዊመብት ተሟጋቾች እንደፈሩት ልምጠጣው ይካሄድበታል ሐኪሞቹ ያሉት ሰውነቱን የጠበጠቡት ለበቆች የፈጠሩት ብግነት ላይ ድጋሚ ለበቅ ቢያርፍባቸው ቆዳው የመሰንጠቅና የመገሽለጥ አደጋ ሊያመጣበት ይችላል ነው ያሉት ያለፈው አሙስ ያለፈው ልምጠጣ በገላው ላይ ሲፈጸምበት ባዳዊ ያለ ጭወትና እሪታ የተሰቃየ ወገቡን እጥፍና ኩርምት በማድረግ ብቻ ተቀብሎታል። ዛሬ የተፈጸመበት ከሆነ ዘገባውን ማምሻውን ይዘን እንቀርባለን ሁለት የአይን ማረፊያ ልጆቹና የሙሽራ ሚስቱ የብቻ ሰቆቃ ግን ሰው ከሆንን መግለጫ የለውም ይዘገንናል ይህ አዋዜ ነው